በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወሰኑዩ ለመጋቢት በዛቲ ዕለት ፈነወ እግዚአብሔር ለሚካኤል ሀበ በለዓም መሰግል አመጸውኦ በሃላቅ እርግሞሙ ለእስራኤል ወቆመ ቅድሜዎ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መጋቢት 12 ቀን የሚነበብ የሚጸለይ የቅዱሳን አባቶቻችን ገድላቸውና ታሪካቸውን የሚናገር ስንክሳር። በዚች ዕለት በዚች ቀን እግዚአብሔር ሚካኤልን ወደ ጠንቋይ በለዓም ላከው። እስራኤልንም ይረግማቸው ዘንድ ባላቅ በጠራው ጊዜ አህያው በሰው አንደበት እንደተናገረች ድረስ አስደነገጠው፣ መርገሙንም ወደ በረከት መለሰው። በአማላጅነቱም ለዘላለሙ ይጠብቀን አሜን። ሰላም እብል ለዘይቀድም ጾታው እምለቅውማት ነፍሳት ለብሎ የመዋይል ታሕተ ክነፊሁ ሚካኤል ካህን ለመልተ ዲያቆን በአምሳሉ ይቅትል እልዋነ ነፍስ ይዞ በእዴሁ ከመርዮሙ ካልአን ይፍርሁ። በዚችም ዕለት የተከበረና የተመሰገነ የእስክንድሪያ ሊቀ ጳጳሳት ለአባቶች ሊቃነ ጳጳሳት 12ኛ ተሿሚ የሆነ ዲሜጥሮስ ድንግልናው የተገለጠበት ሆነ። የመገለጡ ምክንያትም እንዲህ ነው። ከእርሱ በፊት ሊቀ ጳጳሳት ለነበረው ለቅዱስ ዮልዮስ መንፈቀ ሌሊት በሆነ ጊዜ ከእግዚአብሔር የታዘዘ መልአክ ተገልጦለት አንተ ወደ ክብር ባለቤት ወደ እግዚአብሔር ወደ ክርስቶስ ትሄዳለህ፣ የወይን ዘለላ ይዞ ነገ ወደ አንተ የሚገባ ሰው ከአንተ በኋላ ሊቀ ጳጳሳት ሊሆን የሚገባው እርሱ ነው አለው። ማግስት በሆነ ጊዜም የከበረና የተመሰገነ ዲሜጥሮስ የወይን ዘለላ ይዞ ወደ ከበረ ዮልዮስ ዘንድ ገባ። ቅዱስ ዮልዮስንም የያዘው ከእኔ በኋላ ሊቀጳጳሳታችሁ እነሆ ብሎ ለሕዝቡ አስረከባቸው። ስለ እርሱም የእግዚአብሔር መልአክ እንደገለጠለት ነገራቸው። አባ ዮልዮስን ባረፈ ጊዜ በወንጌላዊ ማርቆስ ወንበር ላይ ሊቀጳጳሳት አድርገው ሾሙት። በወንጌላዊ ማርቆስ ወንበር ከእርሱ በቀር ሚስት ኑራው የተሾመ የለም። ሰይጣንም በሰዎች ልቦና አደረ፣ በእርሱ ላይም በመናገር የሚያሙት ሆነ። ስለዚህም ነገር ከእግዚአብሔር የታዘዘ መልአክ ለቅዱስ ዲሜጥሮስ ተገልጦ እንዲህ አለው፣ ከሕዝቡ የሚያሙ አሉና ከልባቸው ጥርጣር ልታረቅ ይገባል። ከሚስትህም ጋር ያለውን የገድልህን ምስጢር ልትገልጥላቸው ይገባሃል። አንተ ራስህን አድነህ በአንተ ምክንያት ሌሎች ይጠፉ ዘንድ አይገባህም። ቸር ጠባቂ ከሆንክ ወገኖችን ለማዳን ታገል። ማግስት በሆነ ጊዜ ይህም መጋቢት 12 ቀን ነው። የቁርባን ቅዳሴ ቀደሰ። ህዝቡንም እንዲጠብቁ እንጂ ከቤተ ክርስቲያን እንዳይወጡ አዘዛቸው። ደግሞ እሳትን እንዲያነዱ አዘዛቸው። ወደ ሴቶችም መቆሚያ ልኮ ሚስቱን አስመጣት። ከስራውም የተነሳ ህዝቡ ያደንቁ ነበር። ምን ሊሰራ እንደፈለገ ህዝቡ አላወቁምና። ከዚህ በኋላ ቅዱስ ዲሜጥሮስ ተነስቶ ተንቀሳቀሰ። ከእሳቱ መካከል ገብቶ በመቆም እሳቱ እየነደደ በውስጡ ጸለየ። ከእሳቱም ፍም በእጁ ዘግኖ በልብሰ ተክኖ ላይ አኖረ። በእሳቱም ውስጥ ቁሞ ለረጅም ጊዜ ጸለየ። በልብሰ ተክኖም ውስጥ ያለ እሳት አይቃጠልም። ከዚህ በኋላ ሚስቱን ጠርቶ ያንን እሳት በመጎናጸፊያ ውስጥ ጨመረ። ረዥም ጸሎትም ጸለየ። እሳቱም ከልብሶቻቸው ምንም አላቃጠለም። ህዝቡም አድንቀው እግዚአብሔርን አመሰገኑ። ህዝቡም ይህን ስራ በምን ምክንያት እንደሰራ ያስረዳቸው ዘንድ የከበረ ዲሜጥሮስን ለመኑት። እርሱም ከሚስቱ ጋር ያለውን ገድሉን ገለጠላቸው። ያለ ውዴታውም እርሷም ጋብቻን ሳትሻ እንዳገባት እንዲሁም አለ። እነሆ በአንድነት እኛ 38 ዓመት ስንኖር በጋብቻ ስራ ከተገናኘንበት ጊዜ ጀምሮ በአንድ አልጋ አንድ ልብስ ለብሰን እንተኛለን። ግን ወንዶች ሴቶች በግብር እንደሚያውቋቸው ሴቶች እንደሆነች አላውቃትም። በዚህ ሁሉ ዘመን በየሌሊቱ የእግዚአብሔር መልአክ ከሰማይ እየወረደ በክንፎቹ ሸፍነናል። ይህንን በዚህ ሁሉ ዘመን ከሰው ወገን ለማንም ከቶ አልገለጥንም፣ ልንገልጠውም ከቶ አልሻንምና፣ ግን እናንተ ከበደል ትድኑ ዘንድ እርሱ እግዚአብሔር አዘዘኝ እንጂ አላቸው። ካዩትና ከሰሙት የተነሳ ህዝቡ እጅግ አደነቁ፣ እግዚአብሔርንም አመሰገኑት። እርሱን ስለማማታቸውም የበደሉትን በደል ይቅር ይላቸው ዘንድ እያለቀሱ ቅዱስ ዲሜጥሮስን ለመኑት። እርሱም ስህተታቸውን ይቅር ብሎ በጎ ስራን ከሚጠላ ከሰይጣን ስራ እንጂ ከእናንተ አይደለምና አትዘኑ አላቸው። ከዚህ በኋላ ባረካቸው፣ ወደ ቤታቸው የሚገቡ ዘንድ በሰላም በፍቅር አሰናበታቸው። ከሊቀ ጳጳሳቱ ከቅዱስ ዲሜጥሮስ ካዩት ታምራት የተነሳ እግዚአብሔርን እያመሰገኑ ወደ ቤታቸው ገቡ። በጸሎትና የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዲሜጥሮስ እንተ በእዴው ተጽፈ ሀሳበ አዝማን ዘድህር እለ ሀለፉ
አርአዬ ዮም ኃይለ ድንጋጼ ወስምረተ አምላክ አልፋ እቁረ እሳት በኩፋሩ ወለብእሲቱ አጽፋ ለእለናፈቁ ህዝብ ከመይኩን ተስፋ። በዚችም ዕለት ደግሞ ከፍልስጤም አገር መላዚ በሰማይትነት አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሰማይት መላዚ ዘምድረ ፍልስጤም ወልደ አጋዚ ምህረተ ነዳያን አለቡ እለቡ እንዘ እይ ሴዚ ከመታመክረኒ ናአ ናዛዚ ቅድመ ይዳደቃኒ ሊተ ደሞት አሃዚ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ አስሩ ወሰሉሱ ለመጋቢት በዛቲ ዕለት ኮኑ ሰማዕት ቅዱሳን አርባ ሐራ ሰማይ በሀገረ ልብጥያ። ወበዛቲ ዕለት ካዕበ ያብዕሉ ሰብር አርቶ ኦርቶዶክሳውያን ተስካረ ስደቶሙ ለአብ መቃርስ ዘአቢ ወለመቃርዮስ እስክንድርያዊ። ወበዛቲ ዕለት ካዕበ አዕረፈ አብ ቅዱስ ዲዮናሲዮስ ሊቀ ጳጳሳት ዘሀገረ እስክንድርያም ሁልቆሙ ለአበው ሊቃነ ጳጳሳት ዘአቅረብኩ ማህሌተ አዘኪሬ አይላፈ ምለተጽልዱከ ዘልፈ ለላ ነብብ ተወከብ ዘንዴቴ መጻፈን ተረሰክ ብሪዮስ ወሊቀ መበለት ጉፈ ምላበው ጉላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ወሰማዕታት ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ እምኖ ሰጻን ለዘጻፎ በከርታስ ወለዛ ጻፎ ዘይደርስ ለዛ ንበቡ ለዘተጎሙ በልሳን ሐዲስ ወለዛ ሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ሁሉም ባይ ስቡረ ማረና ኢየሱስ ክርስቶስ አምላካችን እግዚአብሔር የሰማነውን በልቦናችን ያሳድርብን። ከቅዱሳን ውረዴት በረከት ያሳትፈን። የቸርነቱ ስራ ይስራልን። የወላዲተ አምላክ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት ረድኤት በረከት ይደርብን። ከታዘዘ መቅሰፍት ከደዌ ሥጋ ከደዌ ነፍስ ያድነን አምላካችን። ለሀገራችን፣ ለቤተክርስቲያናችን፣ ለኦርቶዶክሳዊ ተዋሕዶ ሃይማኖታችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። የተሰደዱትን እግዚአብሔር ከስደት ሥጋ ከስደት ነፍስ ያድንልን። አቡነ ዘበሰማያት ቅድስ ምከትንፃ ምስከ ወይኩም ቀን ከበከመ በሰማይ ከማሁ በምድር ሲሳየን ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒኑ ኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አለ አርነነ ወባልሐነ ኩሉ ኩይስ መዚአከ ይእቲ መንግስት ኃይል ወስብሐት ለዓለሙ ወለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትነ ማርያም ሰላም ለኪ ድንግል ወይናኪ በድንግል ስጋኪ እግዚአብሔር ጸወት ሰላም ለኪ ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍስሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማጸነኪ ኦ እግዜ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ ያወሳ መፍቀሪ ንስሐ አስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከስናውቅ በድፍረት ሳናውቅ በስተት ከልጅነት ከእውቀት የሰራነውን ኃጢአት በደላችንን ሁሉ መድኃኔዓለም ክርስቶስ በምሕረቱ በቸርነቱ ይቅር ይበለን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ሀብት የእመቤታችን የቅድስት ድንግል ማርያም አማላጅነት የመላኩ የቅዱስ ሚካኤል ረድኤት በረከት ይደርብን። ስለ ወዳጆቹ ስለ ቅዱሳን ሁሉ ይቅር ይበለን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። ሰላም እግዚአብሔር ከሁላችን ጋር ይሁን አሜን።